ሁለት ነገር ባላንስድ መሆን መቻል አለበት ብዬ አስባለሁ። ዲንና ዱንያ። አላህ ነብይ ሙሳ አለይሂ ሰላም ወቀሳቸው። እነዚህ ነገሮች ከአላህና ከመልእክተኛው የበለጠ በእናንተ ልብ ውስጥ የተወደዱ ከሆነ ፈተረበሱ ተጠቀሙ። ሐታ ያእቲየላሁ ቢአምሪ የአላህ አጀል እስከሚመጣ ድረስ ጥሪው እስከሚመጣ ድረስ ተጠቀሙ። ወላሁ ላ የህዲ ልቀውም ልፋሲቂን አላህ እነዚህን ፋሲቅ የሆነን ህዝብ አይመራምና ይላል። አስቡት፣ ሐላል የሆነን ነገር ከአላህና ከመልእክተኛው የበለጠ መውደድ ፊስቅ ላይ ካደረሰ ፈማ ባሉኩም ሐራም የሆነን ነገር ወዶ ዲኑን ደግሞ አሳልፎ የሰጠ ሰው ምን ሊባል። አላህ ሪጃል እያለ ያነሳቸዋል፣ ወንዶች ናቸው ብሎ ያነሳቸዋል። አስበው፣ አላህ ቁርአን ላይ ወንድ ነህ ስትባል ተወሰነ ካገለገለ እዛ ቤት ከቆየ በኋላ ቁጭ ብለው ሲያስበው እነ ቢላል ድንጋይ ይጫንባቸዋል፣ እነ አማር ከነ ቤተሰቦቻቸው ይገደላሉ፣ እነ አሊ ያሲር፣ እነ ሱመያ ብዙ በደል ይደርስባቸዋል። እሱን ግን የሚነካው ሰው የለም። ትልቅ ባላባት ቤት ነው ያለ። ሄዶ ከዚህ በኋላ ጥገኝነትህን እንድታነሳልኝ ይፈልጋለሁ አለ። አወጀተ ጅዋሩን ኸይሩን ሚኒ ከኔ የተሻለ መጠጊያ ከኔ የተሻለ አንተን ሊያስጠጋህ የሚችል አካል አገኘህ እንዲህ አለው። አዎ አለው። ማንን ሲለው አላህን ስብሓነሁ ወተዓላ። አረቦቹ ወላሂ ያው ታውቃለህ፣ እንዳንመታው እንዳንደበድበው እንኳን እንደዚህ ተናግሮ አይደለም እስልምናው የሚያናደን ሰዎች ነን፣ ግን ወሊድ ብኑ ሙጊራ ዘንድ ጥገኝነት ወስዶ የተቀመጠ ሰው ነው፣ ትልቅ ባላባት ዘንድ ጥገኛ የሆነ ሰው ነው ሲሉ ብለው ሲናገሩ ዑስማን ምን አለ? እኔ ጥገኝነቱን አንስቶልኛል፣ ጥገኛ አይደለሁም። ጥገኛ ካልሆንክማ ብለው ከበው መደብደብ ጀመሩ። በጣም እየመቱት ወሊድ ብኑ ሙጊራ ደረሰና አገላገለው። ከዛ አስለቅቀው ሲያየው ቀኝ አይኑ መድማት ጀምሯል። ማናችንም እርግጠኞች አይደለንም። እርግጠኛ ባልሆንበት ዓለም ላይ እርግጠኛ ልንሆን የምንችለው በአላህ ብቻ። የሃሩን ሚዲያ አዳዲስ የዩቲዩብ ቻናሎችን ማለትም ሃሩን ወቅታዊ፣ ሃሩን ዳ፣ ሃሩን ፕላስን ሰብስክራይብ በማድረግ ቤተሰብ ይሆኑ፣ ለወዳጅ ዘመዶችዎ በማጋራት አብረውን ይሁን። ሊንኮቹን ከታች ባለው ዲስክሪፕሽን ያገኛሉ። ሃሩን ሚዲያ የሙስሊሙ ድምፅ። ክብራችሁ ስለጠራችሁ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ። ከእውቀት ጋር በተያያዘ ኡስታዝ ሲያነሱት አንድ ሀሳብ ትዝ አለኝ። አላህ ሱብሃነሁ ወተዓላ ነቢ ሙሳን አለይሂ ሰላም ህዝቡን ሰብስበው ዳዋ እያደረጉላቸው ከመሀል አንድ ሰው እየተነሳና አዩና ሲ አዕለሙ ያ ሙሳ አላቸው። አንተ ሙሳ እዚህ ምድር ላይ በጣም አዋቂ ሰው ማን ነው ብሎ ጠየቃቸው። ከዛ ሲያስቡት የአላህ ነቢይ ናቸው፣ ኡሉል አዝም ሚን ሩሱል ከሶስት ሺህ ምናምን ነቢያት 25 ምርጥ ናቸው፣ ከ25ቱ ምርጥ 5 ናቸው። ተውራት ወርዶላቸዋል። ፊርዓውን ቤት ነው ያደጉት፣ በጣም በተርቢያ ወንድማቸው ነቢይ ነው። ከሊሙላህ ናቸው፣ አላህን ቀጥታ ድምፁን የሚሰሙት ነቢይ ናቸው። እኔን ሲያስቡ አና አሉት፣ እኔ ነኝ አሉት፣ የእውቀት ባለቤት እዚህ ምድር ላይ ትልቁ አዋቂ እኔ ነኝ አሉት። ፈዓተበ አላሁ ዓለይህ አላህ ነቢ ሙሳን ዓለይህ ሰላም ወቀሳቸው። ከዛ ኢዝ ለም የሩድ ልዕልመ ኢለይህ አላሁ ያዕለም ባለማለታቸው አላህ ነው አዋቂው ብሎ ባለመናገራቸው አላህ ነቢ ሙሳን ወቀሳቸው። ከዛ ምን አላቸው? አነ ሊ ዓብደን ቢመጅመዕ አልባህረይን የሁለት ባህሮች መገናኛ ላይ እኔ አንድ ሰውዬ አለኝ፣ እሱ ከአንተ የተሻለ እውቀት አለው፣ እሱ ጋር ሂድ አላቸው። ዩሻ እብን ኑንን የስድስት ዓመት የዛ ጊዜ የነበራቸው ደረሳ ነው። እሱን ይዘው ጉዞ ጀመሩ። ልክ ታሪኩን እያሳጠር ነው ስንሄድ ማለት ነው፣ ኸዲርን ሲያገኙት እዛ ቦታ ላይ አላህ ምንድን ያላቸው? ነቢዩላህ ሙሳ አለይሂ ሰላም የእኛን ባሪያ የሆነውን ኸዲርን ተገናኘው። ያ የእኛ ባሪያ ደግሞ ምን አይነት ሰው ነው? እውቀትንና እዝነትን የሰጠ ነው አለ። ሲላኩ እውቀት በእውቀት ይበልጣል ተብሎ ነው የተላኩት። ልክ እዛ ቦታ ላይ ሲደርሱ ምን አለ አላህ ሱብሃነሁ ወተዓላ? የእኛን ከእኛ የሆነ እውቀትንና እዝነትን ረሕመተን ሚን ዒንዲና ወዓለምናሁ ሚን ለዱና ዒልማ። እውቀትና እዝነት ባላንስ እየሆነ ሲሄድ ጥሩ ቦታ ይደርሳል ብዬ ስለማስብ ነው። ለዚህ ደግሞ ምስክሩ 1945 ላይ ሶሻል ተማሪ ነው፣ አሜሪካን ጃፓን ሂሮሺማ እና ናጋሳኪ ላይ ጣለችው ሚትሬል ቦምብ ለ140,000 ሰው ምክንያት ሆኗል። እዛ ቦታ ላይ ቅሪቱ እስካሁን የልጅ ልጆቻቸው ድረስ አለ። እዛ ቦታ የነበሩት ሰዎች ቤተሰቦቻቸው፣ አሁን ላይ የሚወለዱት ልጆቻቸው የሆነ አካላቸው ጎሎ ነው የሚወለደው። እውቀት አለ ግን የአላህ እዝነት ሲጨመርበት ግቡን ይመታል ማለት ነው። ወደ ተሰጠኝ ርዕስ ልግባ። ወጣትነትና ዲን ይላል። 12ኛ ክፍል ተማሪ ነኝ። በጣም እንትን
ወጣትነት ማለት ልክ ስለታማ ብረት ላይ በባዶ እግር እንደመራመድ ማለት ነው። ቀጥታ እንደዚህ ከረገጠ ነው ይቆርጣናል ይጎዳናል ትደማለህ ብዙ ነገሮችን ታጣለህ እዛ ቦታ ላይ ቀስ ይያረክ በጎን በኩል ይያረከው ከረገጥከው ግን ከዛ ስለታማ እድሜ ላይ ስትወርድ ከሰዎች እኩል ነው መራመድ የምትጀምር አለበለዚያ አሁን እዛ ቦታ ላይ ተጨፈጨፈ እግር ከዛ ሲወረድ እንኳን ከሰዎች እኩል ለመራመድ ባለንበት መርገጥ ያቀተናል ባላንስድ የሆነ ላይፍ መምራት ሉቅማን አልሐኪም የሚሉት ነገር አለ እርጥባቱን ጨቀያለ ደረቅማቱን ተሰበራለ ይላል ሁለት ነገር ባላንስድ መሆን መቻል አለበት በያስባል ዲንና ዱንያ የመጀመሪያው ዲን ነው ልባችን ውስጥ በጣም ትልቁ ቦታ ምን ሰጠው ነገር ምንድነው የሆነ ነገር ስለማጣት سنፈራ ምንነው ምንፈራው አካውንታችን ውስጥ ያለውን ብር ነው ምንፈራው ኦር ምን ወዳቸውን እናትና አባቶቻችንን ወይም ደግሞ ወንድሞቻችንን ወይስ ደግሞ ነፍሳችንን ስለማጣት ነው ምንፈራው መጀመሪያ አላህ ጥያቄ ይጠይቃል ስምንት በሰው ልጅ ሀያት ውስጥ ወሳኝ ናቸው ተብለው የሚጠቀሱት ነገሮች ያነሳና ይጠይቃል ሐላል የሆኑ ነገሮችን قل ان كان اباؤكم وابناؤكم واخوانكم وازواجكم وعشيرتكم واموال اقترفتموها وتجارة تخشون كسادها ومساكن ترضونها احب اليكم من الله ورسوله وجهاد في سبيله بنان تلبست اباطوቻችሁ ወንድሞቻችሁ ልጆቻችሁ ባለቤቶቻችሁ ሀብት ንብረታችሁ ገንዘባችሁ መኖሪያ ቤታችሁ መክሰርን የምትፈሩለት ንግዳችሁ እናንተ ልብስት ከአላህ ከመልእክተኛው ወይም ደግሞ ከዲን الاسلام የበለጠ የተወደዱ ናቸው ይላል አላህ የትኞቹ ናቸው እነዚህ ነገሮች ከአላህና ከመልእክተኛው የበለጠ በእናንተ ልብ ውስጥ የተወደዱ ከሆነ ፈተረበሱ ተጠቀሙ حتى ياتي الله بأمر يا الله اجلس كمي متادرس طريوس كمي متادرس ተጠቀሙ والله لا يهدي القوم الفاسقين الله እነዚህ ፋሲቅ የሆነን حزب አይመራምና ይላል ዑለማዎቹ ይሄንን አያ ሲያብራሩት ይላል الله عز وجل የተቀሳቸው ስምንቱም ነገሮች በእስልምናችን መውደድም ማፍቀርም መያዝም حرام ያልሆኑ حلال የሆኑ ነገሮች ናቸው ሰው ገንዘቡን ቢወድ ሀብት ንብረቱን ቤተሰቡን ባለቤቱን ልጆቹን ቢወድ በእስልምና የተጠላ حرام የሆነ ነገር አይደለም ዚና የወደደ አራጣ የወደደ ኸምር የወደደ ቁማር የወደደ አላለም አላህ Subhanahu Wa Ta'ala እነዚህ ነገሮች አስለን ከእስልምናችን ጋር መታወዳድረው ነገር ስላልሆኑ ነገር ግን ምንድነው አላህ ይያለ ያለው እነዚህ ነገሮች ሐላል ከመሆናቸው ጋር በኔና ባንተ ልብ ውስጥ ከእስልምና የበለጠው የተወደዱ ከሆኑ ፊስቅ ላይ ነህ ነው የሚለው አስቡት ሐላል የሆነ ነገር ከአላህና ከመልእክተኛው የበለጠ መውደድ ፊስቅ ላይ ካደረሰ فما بالكم حرام የሆነ ነገር ወዶ ዲኑን ደሞ አሳልፎ የሰጠ ሰው ምን ይባላል እንደውጣት ያለፉት አልፈዋል ለእስልምና ትልቅ አስተዋጽኦ ሲያረጉት የነበሩት ሰዎች አልፈዋል አስለን ዲኑ ያ አላህ ቢሆንም እና نحن نزلنا الذكرى وإنا له لحافظون ዲኑንም ቁርአኑንም እኛነን ምን ተጠብቀው ጠባቂውም ባለቤቱም ያ አላህ እዚህ ምድር ላይ سنኖር ግን በህይወት እስካለን ድረስ إني جاعل في الأرض خليفة هذا متك عند امباسادر ያለፉት አልፈዋል ሰርተው ይተበቀባቸውን ነገር ሰርተው ነፍሳቸውንም ከፍለው ሀብት ንብረታቸውንም ኢንቨስት አድርገውበት ሄደዋል አልፈዋል አሁን ደግሞ አሉም የሚባሉትን ያጣናቸው አንድ ግራቸው ኮልፌ የገቡናቸው አልፈዋል ያለነው ደግሞ እኛ ነን ሶ ምን እንደነው ያደረግን ያለነው ለዲኑ አላህ ሪጃል ይያለ ያነሳቸዋል ወንዶች ናቸው ብሎ ያነሳቸዋል አስበው አላህ ቁርአን ላይ ወንድነ ስትባል ወንዶች ናቸው ይላል ሪጃሉ ላቱልሂም ቲጃራቱን ወላ በይዑን አን ዚክሪላ ንግዱም ገንዘቡም አያጓጓቸውም አላህን ከመዘከር ወንዶች ናቸው ያለ ያለንሳቸው አላ ተጂዱ ቀውመ ዩእሚኑነ ቢላህ ወልየውም አልአኺር ይዋዱነ መን ሐደላህ ወረሱላህ ወለው ካኑ አባአሁም እነዛ በአላህና በመልእክተኛው በመጨረሻው ቀን ያመኑ ሰዎች ከልባቸው ውስጥ አላህን አስቀምጠው ከአላህና ከመልእክተኛው ጎን ለጎን ምንም አስቀምጠው አታገኛቸው አላህና መልእክተኛው ነው ልባቸው ውስጥ ያለው ዑስማን ረዲየላሁ ዐንሁ መካ ላይ ያሉ በጣም ትልቅ ሀብታም ነበሩ በጣም ትልቅ ሀብት ንብረት ነበራቸው ከዛ ሂጅራ ሲያደርጉ ፈረሳቸው ላይ ቁጭ ብለው ብቻ ነው ወደ መዲና የሄዱት ያን ሁሉ ሀብት ንብረት ተተው ከነቢያችን አለይሂ ሰላቱ ወሰላም
ከዛ በኋላ ዛ ሲደርሱ አንሳሮች ሙሃጅሮችን እንዲቀበሉ የተሰጣቸው ትዛዝ ስለነበር ከነብዩ አለይሂ ሰላቱ ወሰለም ዑስማን አንድ ሰው ቤት ጋር ደረሳቸው። ከዛ በፊት የነበራቸው ሀብት ንብረት አለ ትልቅ ካፒታል ነበራቸው። ከዛ ሰውየው አንድ ባለቤቴን ልፍታለህ ከዛ ዒዳዋን ስትጨርስ አግባት ከዛ የኔን ደሞ ያለኝን ሀብት ንብረት ላካፍላ አላቸው። ዑስማን ኻሊፋ ናቸው ዲኑ ሲነሳ ቅድሚያ ከሚነሱ ሰዎች ናቸው። ዱንያ ላይ ሲኖሩም በዛው ልክ ነው። አዛል ፈልገን ብለው እኔ ካንተ ምፈልገው አንዲትን የገበያ ቦታ ማርኬት ኤሪያውን ብቻ እንድታሳይኝ አሉ። አሳያቸው ሄዱ ነግደው አተረፉ ዱንያቸውንም አኺራቸውንም ይዘው ተንቀሳቀሱ። ሁሉም እንደ ህልሙና እንደ ቀለሙ ነው። ለምሳሌ አላህ ሱብሃነሁ ወተዓላ ለነቢ ሙሳ አለይሂ ሰላቱ ወሰለም የሰጣቸው በትርና ለረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው ሙዕጂዛ እንደ አይነት አይደለም። ግን ሁለቱም ዲኑን አገልግለውበት የሄዱት መንገድ የተለየ ነው ይለያል። ሰውኛ ላይ እኛ ደግሞ ምን ላይ ነው ያለ ነው? ወጣትነታችንን በምን እያሳለፍን ነው? ሐቂቃ ወጋ የተከፈለበት ዲን ነው። ኢማሙ አልቀይም አልጀውዚ فوائد በሚባለው ኪታባቸው ላይ طريق تئب فيه آدم ونحل أجنه نوح والرمي في النار خليل والطجاء لذبح إسماعيل ونشر بالمنشار زكريا وذبح سيد حاصر يحيى وقاصد الرعيوب وزاد بكاء داود وعلى جحد محمد صلوات ربي وسلام على بكثير أنواع من الأذى فبماذا تستعجلون؟ إيان داندو أسلمنا نزوبة يمتوث من قد يفتنا نبه نبي الله آدم كجنة والتوبة تال سيدنا نوح زد أيمة وامسا آمت دعوة درقوبة تال نبي الله أيوب أسرى سمنت آمت ببشتا سالفو تال نبي الله إبراهيم ودأسا توروبة تال إسماعيل راسات شول لأرداق ربوبة تال نبي الله أيوب أسرى سمنت آمت ببشتا سالفو تال نبي الله زكريا ورقادو استمتو تكتو بمقاز تمقزو تقرلوال سيدنا يحيى جنك الله تاتشو تقرطو بساهان تدرقو لأندي تبغايا من بغاية اليهود هدية تستوال نبي الله داود بات آمال كسوبة تال نبي محمد صلى الله عليه وسلم بزو مكرا بزو شجر بزو آذا در صوبات شوال يعني نهولو آذا يعني نهولو شجر لمن تشكل الله شو يالو نبرا سالف الذين الرسول صلى الله عليه وسلم بزيدين يتنسى عوديت بات آم تسك أي تشالو بمدر الايمان نمك تسك أيو بلا خوفت تسفرار تشالو بمدر الايمان نمك تسفرار رو بلا إلال والله بزاش بماك أبوكت يما بلاتن نقرات اتشي كسيدنا بلال بيتسرم ترفون كتابو تشان برم بلا إلال ብዙ ፈተና አልፈውበታል በአንቢያዎች በሰሃቦቹም ዘንድ ስትመጡ ልክ እንደዛው እና አለ ያሲር ከነቤት ሰቦቻቸው መንገድ ዳር ተገድለዋል። ቅድም ኡስታዝ ሲያነሱት ነበር እነሱ መያ በጣም ብዙ ደም ፈሰውበታል። አንድ ሁለት ታሪኮችን እናንሳ። ዑስማን ኢብኑ መዝኡን ረዲየላሁ ዐንሁ ዑስማን ኢብኑ መዝኡን የሚባል አንድ ሰሃባ ነበርና ይሄ ሰሃባ አረቦች ለጁዋር በጣም ትልቅ ክብር አላቸው። ጁዋር ማለት አንድ ሰው ተነስቶ እኔ ገሌን ጥገኛ አድርጌ ይዤዋለሁ ካለ እዛ ሰው ላይ ማንንም በደል የሚያደርስበት የሚደበድመው የሚነካው ሰው የለም። ዑስማን ኢብኑ መዝኡን ጁዋር የወሰደው ደግሞ ጥገኛ አድርገው ያዘው የኻሊድ ኢብኑ ወሊድ አባት ነበር ወሊድ ኢብኑ ሙግራ። ስለዚህ ዑስማንን ማንንም የሚነካው ሰው የለም ሰይፍ ነው ማለት ነው። ከዛ የተወሰነ ካገለገለ እዛ ቤት ከቆየ በኋላ ቁጭ ብለው ሲያስቡ ነቢላል ድንጋይ ይጫንባቸዋል እና አማር ከነቤት ሰዎቻቸው ይገደላሉ እና አሊ ያሲር ነሱመያ ብዙ በደል ይደርስባቸዋል እሱ ግን ሚነካው ሰው የለም። ከዛ ለዲኑ የሆነ ነገር ማድረግ ፈለገና ትልቅ ባላባት ቤት ነው ያለው ሄዶ ከዚህ በኋላ ጥገኝነትህን እንድታነሳልኝ ይፈልጋለሁ አለ። አወጀት ተጅዋሩን ኸይሩ ሚኒ ከኔ ተሻለ መጠጊያ ከኔ ተሻለ አንተን ሊያስጠጋህ የሚችል አካል አገኘህ እንዴ አለው። አዎ አለው። ማንን ሲለው አላህ ሱብሃነሁ ወተዓላ ግሪድ ከዚህ በኋላ አንስቼልሃለሁ አለ። ከዛ አረቦች ከዓባ አካባቢ የስነ ግጥም መድረክ አላቸው በዛ ሰዓት ለስነ ጽሁፍ ትልቅ ቦታ ይሰጣል ምናምን። ከዛ አንድ ገጣሚ ተነስቶ ግጥም ያቀርባል ኩሉ ሸይኢን ሲወላሂ ባጢል ከአላህ ውጭ ያለ ነገር ሁሉ ጠፊ ነው ወዳሚ ነው ሲል ሰደቅተ ያ ለቢድ እውነት ተናገርክ ይለዋል ዑስማን። ከዛ ገጣሚው فكل نعمة الله محل له زائل يا الله صقي تبالش نجر كله طفي نجال كذبت يا لبي والشهر نعمة الجنة لا تزول جنة ما توجدنا زلالة ما ويحبتنج صقانا والو
عربوش سلا بغتم بسنة صوف سلا منم من نسا سلا منم أستايت انكوان عايز ستم انكوان كذب توشع منا منك بله لتنك فارلم أستايت عايز ستم كذا قطامي بطام تقرمنا مجينو بعربو عالم قطامي وش موارر يجم مروس منا بلو تنقر كذا عربوش والله ياو تاوك الله دان ما تاو دان دبو انكوان دزي تنقر عالم مسلمنا وميان ندن سوشنا جن وليد بن مغيرة زند تغنينتي وسطو يتكمت أسوان تلك بالابات زند تغني يهونا سوان وسيلو بلو سيناقرو عثمان منالا اني تغنينتونا ستولي نال تغني يدل لهم تغني يكالون كما بلو كبو مدبدب جمع بات آمي يمتوت وليد بن مغيرة درسنا أقل أقلو كذا أسلك كوشيايو كأن ينو مدمات جمعوال كذا أنا ساونا أني شاله الله يالكو كني تشاله تغنيا ماننا غنيا متغيا ماننا غنيا بيستيك الله لك ايو يدرس بهن تملكتال كذا عثمان مناله والله اني يدرس بني حزن بدرس بني ادغ ارلم يازمكونا يالقسكو يالو ندوم يشي غرانيا عيني قنيا عيني لا يدرسو يسلمنا بسلمنا يمتا بجل سلال درسبات بحزن يالقسچ نوال بزي درجه بتام غغوت نبراچ الله لذي نو سيانا ساتشو من إلال أم حسبتم أن تدخلوا الجنة أوني ألا ننسوش اندزي لنال جنة لتقبو تحصب الله جنة مقبو تحصب الله ولما يأتيكم مثل الذين خالوا من قبلكم كان أنت بفيتي نبروت سوش يغنيا تشو النقر اندو بقردفو مقوان ساغنيا تشو تنش مكارانا تشقر منام ساغنيا تشو جنة مقبو تحصب الله كذب فيتي نبروت سوش من دنبري قد أما تشو مستهم البأساء والضراء وزلزل بالنزي بإسلمنا مكنيات تعم تربد بجوال تفتنوال تشقروال حتى يقول الرسول والذين آمنوا ملك سنيونا بزورا ينبروت يعمنوا تسوش اسكميلوا الرس متى نصر الله يا الله نصر دلو مهشينو ولو اسكمينا قروا الرس بتعم تفتنوا بتا كزانيا لايد الرس عندما وطعت وليم عند تلك عر آياء بصرا سمن تامتو رومن ينا رجقنا لن أسامة بن زيد بمؤتبن مؤتازة من زمي چوش السو بتساتفة بات چو زمي چوش تايتون ما يتاوكو يمركو غنزي بيسابة سابو نبا أسرا سمن تامتون قلن إن أبو بكر إن عمر أسلفو هيدو طورنا تواقتو يمتال اندزي عين التولد نبرا كزانيا لأيد الرسود انياس نيتي يارقنونو من يارغنو نو راساچنن ሁላችንም منتيك منتيقبتنا منتيقو ጉዳይ الله سبحانه وتعالى نجا انيا الله سبحانه وتعالى زند سنقوم يمجمريو طياقي አምስት ጥያቄዎች ቀርቡናል ከነዛ አምስቱ የመጀመሪያው وعن شبابك ከወጣትነትህ ነው ጥያቄው የሚጀምረው ምንድነው ያደረክበት ወጣትነትህ በጣም የሚገርመኝ ሐዲስ አለ አንድ ነገር አስቡት ከዚህ በፊት የነበሩት উম্মዎች አሉ በጣም حزب بذاتاچون قطراچون اسبوت كذا هون دمو يالوتال بهوت يالناوال ودفيت دمو ميمطوتالو انزي هولو نغيوم القيامه عند مريت لا يسبسبالو كنذا سوتش است راساچون اسبوت يالون حزب بذات تلالق مشايخوچ يالو اسكزار يالفو بنغراچن لاي زاري انيا زي بوتا لاي بهوت يالناو ትላንትና ካለፉት ሰዎች የተሻሉ የተሻለን ሆነን አይደለም just እድሉት ስለተሰጠን ብቻ እድሉን እንዴት ነው የምንጠቀመው እኛ ምን እንጠይቀው ጉዳይ ነው እሱንም ራሳችን ነገር ግን ከነዛ ሰዎች ከነዛ ለቁጥር እንኳን የሚያዳግቱ خلق محل محمد ተብለ ተጠራለ አርሽ ስር يعني حمزه ناستي አርሽ ጥላ ስር ይለኛል الله فاطمه خديجة نيت بالش كبر سبعة سووش قنالو سبعة يظلهم الله تحت ظله يوم لا ظل إلا ظله سبعة سو ميقررم يا الله دنك سووش قنالو تلابا لي اللبت وقت لي الله تلاسر ميت عراجش وسووش يما جمّر يوچو رجل أو شاب نشأ في عبادة الله ودعت هنو اللهن بمذكر بالله عباده لي شبت يوطا ام يارج
ወጣ አብዛኞቹ ከሰባቶቹ ስታያቸው መስፈርቶቹ አብዛኞቹ ወጣቶች ናቸው ወራጁሉን ይሄ ብቻውን ሆኖ አላህን ያስተዋወሰ ያለቀሰ ከዛ ደግሞ አለ አንዲት በጣም ምታመር በውበቷ ቆንጆ የሆነች ሴት ለሐራም ነገር ጋብዘው ማዓዘላህ ብሎ የተወጣት ወጣት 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 ይያለ ነው የሚሄደው ከሰባ ሰባቱ አብዛኞቹ ሰውን ተጣራለን ዛስር ሁሌም ለናስበው ይገባል እምነታችንን ዲናችንን አላህ Subhanahu Wa Ta'ala ከነዛ ሰዎች መካከል እንዲያረገን የሁሉ ጊዜም ዱዓችን ሰው ከኛ በጣም ብዙ ነገር ይጣበቃል እነ ዩሻ ኢብኑ ኑን ቀደም ያነሳነው 6 አመት ነቢ ሙሳ አለይሂ ሰላም ይዘው ሲሄዱ የነበረው ደረሳ ሄዶ አሪሃን ሲከፍቱ ለክ ጻሃያ ማገቢያዋ ሲደርስ ነብይ አይደለም ምንም አይደለም ግን ልቡ ላይ የነበረ ትልቅ ኢማን ነበር ጻሃይ ማገባዋ ሲደርስ አንቺም ያላህ ፍጥረት ነሽ እኔም ያላህ ፍጥረት ነኝ ከገባሽ ስለምንሽነፍ ቁሚ ብሎ ያዘዘ ጀግና ተውልድ አለ ራሳችንን ከነሱ ጋር ያነጻጸረን አይደለም ረሱል አለይሂ ሰላቱ ሰላም ተናግረዋል እናንተ ኡሁድን የሚያክል ተራራ ወርቅ በትሰጡ እነሱ እፍኝ የሰጡት ልትደርሱ አትችሉም ብሏል ግን በምንችለው ምን ያህል ለዲኑ ዘብን ቆማለን በምንችለው ዛሬ ከተጠያቂነት ማናችንም አንድንም ማናችንም ቴክኖሎጂዎቹ ዳዕዋውን ምናገኝባቸው መንገዶች እየተስፋፉ ሲመጡ አላህ ዘንድ ያለንን ተጠያቂነት ነው ያጠበቁት የሚመጡ ምንድነው ምክንያታችን እንደነዛ ሶስት ሰዎች የሆነ ዋሻ ውስጥ ገብተን ወሬ ይሄ አዳራሽ ቢዘጋብን ወደ አላህ ምን እናገረው ምን ጮህት ተደብቀን የሰራናት ስራለች ሁሌ ማናችንም እርግጠኞች አይደለንም እርግጠኛ ባልሆንበት ዓለም ላይ እርግጠኛ ልንሆን የምንችለው በአላህ ብቻ እሱንም በእዝነቱ እንደ ስራችን እንጂ አላህ ይናገራል እኮ ወለው ያኺዱላሁ الناሰ ቢዙልሚሂም በእያንዳንዱ ወንጀሎቻችሁ ብንይዛችሁ ኖሮ ይላል አላህ ማታረከ አለይሃ ምዳባ ምድር ላይ የሚንቀሳቀስ አንድም ፍጥረት አይኖርም ነው ትመለሱ ይሆናል ብለው ግን ይታገሰናል ሶጣትነት በጣም አፍለኝነት እድሜ ነው ተቀራራቢ እጅነን ብዬ ስለማስብ ነው አላህ Subhanahu Wa Ta'ala ወጣትነታቸውን ከሚጠቀሙበት እኔም ደሞ በተናገርኩት እናንተም በሰማችሁት አላህ ተጠቃሚ ያድርገን አዋቂ ሆኜ ሳይሆን ስለተጋበዝኩ ብቻ ነው እዚህ የቀረብኩት ከተሳሳትኩ ከራሴ ነው ልክ ከሆንኩ ደሞ ከአላህ ነው ወቢላሂ ተውፊቅ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ በኢትዮጵያ ሙስሊሞች ዘንድ የነበረውን ከፍተኛ የመረጃ ልውውጥ ክፍተት ለመድፈን ለአመታት ተክተናል። በጦርነት መሃል በተጎዱ ሐሪማዎች መድረሳዎች ሳይቀር እየተገኘን ለተረፉት መጽናናትን ለታመሙት ህክምና አጀላቸው ደርሶ ወደ አኺራ ለተሻገሩትም የኡማውን ዱዓ ስናሳልጥ ከርመናል። ድሎቻችንን ዘግበን በደሎቻችንን አላለፍንም። ደስታዎቻችንን ለማብሰር በታተርነው ልክ ፍትናዎቻችንን ለመጋፈጥ አልሰነፍንም። አሁን ደግሞ የአገልግሎት አድማሳችን እየሰፋ ሐሩን ዳዋ ሐሩን ወክታዊና ሐሩን ፕላስ ብለን በሶስት የዩቲዩብ ቻናሎች የሚመሩ በሁሉም የማህበራዊ ሚዲያ ፕላትፎርሞች ማለትም በፌስቡክ ቴሌግራም በቲክቶክ በዋትስአፕ በሁሉም አማራጮች በሙሉ አቅማችን ኡማውን በመረጃ በዳዋና በሁለገብ ሚዲያ ግብአት የሚካድሙ የህፃናት የታዳጊዎች የወጣቶች ያዛውንት የሁሉም የህብረተሰብ ክፍሎችን ፍላጎት ያማከሉ ዝግጅቶችን አሰናተን መጥተናል። አላማችን በሙስሊሙ ማህበረሰብ ዘንድ የመረጃ ክፍተት እንዳይኖር መትጋት ነው። ሐሩን የናንተው ድምጽ